ከልጅነቱ ጀምሮ አዲስ ነገር ለማወቅ ያለው ጉጉት የሚገዙለት መጫወቻዎች በመፍታትና መልሶ በመግጠም ይጫወትባቸው እንደነበር አባቱ ይመሰክሩለታል። በመድረኩ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ከልጅነቱ ጀምሮ እንደሚያውቁትና የተለየ ችሎታ እንዳለውም ተናግረዋል። ልጅ እያለን የማውቀው በተለይ አሜሪካ ነገር ለትምህርት ከሄደ በኋላ የትምህርት ውጤቱን አባቱ ያሳየኝ ነበር። የተለየ ጭንቅላት ካላቸው ሰዎች አንዱ ነው። አንዳንዴ አባ በጣም በፓሽን ስለ እሱ ስለሚናገርና ውጤቱን ሲያሳየኝ እጠራጠር ነበር። ሁሉንም ኮርሶች ኤ ነበር የሚያመጣው። ዛሬ ውጤቱን ማየት ስለቻል በጣም ደስ ብሎኛል። ናኦልን ልመክረው የምፈልገው ነገር ለውጥ ለማምጣት ስራ፣ ከጓደኞች ጋር ስራ። ጭንቅላት ብቻውን በቂ አይደለም፣ ኢሞሽናል ኢንተለጀንስ ያስፈልጋል። አውቃለሁ ሀምብል ልጅ ነህ፣ ግን በጣም ሀምብል መሆን አለብህ። ሲዝኑ የኛ ነው። በርካታ ትራይቶች ይኖሩናል። ኒውክሌር ሳይንስ ላይም እንሰራለን። ሪያክተርስ ይኖሩናል። ብዙዎች ህልመኞች ናቸው ይላሉ። የሚያስደስትን ህልመኞች መሆናችን፣ ህልም ባይኖረን ኖሮ እዚህ እንደማንደርስ ስለምናውቅ ህልመኞች መሆናችንን እንወደዋለን። ትልቅ የሚያስቡ ሰዎች መከወን ቢቸገሩ እንኳን እራሱ ህልሙ ያስደስታቸዋል። በህልሙ ደስታ መኖሩን ትርጉም አለው። እሱን ደግሞ በየሌየሩ ማሳካት ጠቃሚ ይሆናል። በእኛ ሁኔታ፣ በቤተሰብ ሁኔታ፣ በአካባቢ ሳትያዝ አዳዲስ ስራ ለመስራት አሁንም እንድትተጋ፣ ካልተጋ ካለፋ ውጤት የለም። በመድረኩ ላይ የተገኙት የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ በበኩላቸው በወጣት ናኦል ዳባ የፈጠራ ስራ የተሰማቸውን ደስታ በመግለጽ አዲስ ነገሮችን በመፍጠርና በትምህርት ራሳችንን በማዳበር ሀገራችንን ማሳደግ እንደሚቻል ማሳያ ነው ብሏል። ሁንዱምት ኬኛዩ ሰሙ ኬኛ ፈየደምኔ ቤኩምሰ ኬኛ ፈየደምኔ ሁላችንም አእምሯችንና እውቀታችንን ተጠቅመን ጠንክረን ከሰራን በእውቀት ላይ የተመሰረተች ሀገር፣ በእውቀት ላይ የተመሰረተ ምጣኔ ሀብት፣ ፖለቲካና ማህበራዊ ጉዳዮችን መፍጠር እንችላለን። የህብረተሰባችን የማወቅ ፍላጎት እያደገ መጥቷል። ይህንንም በተግባር አይተናል። አእምሯችንም በተገቢው ካሰራን፣ በትምህርት ከዳበረ፣ ልክ እንደ ናኦል አዲስ ነገር ፈጥረን በፈጠርነውም ነገር ሀብት በማፍራት የህዝባችንን ኑሮ መቀየር እንችላለን። በድጋሚ ናኦልን እንኳን ደስ አለህ ማለት እፈልጋለሁ። ከለቃ ከለቃ ሰኒንሞ ቀቤኝ ሆረቻ ጅሬኛ መተከኛ ጅራ ደሙ እንደንዴ ከናፉ ናኦልስ በገገመደ ገና በልጅነት እድሜው የአባቱን ፈለግ መከተል የጀመረው ናኦል ገና ከሀገር ሲወጣ ሳይማር ያስተማረኝን ህብረተሰብ ተመልሼ ማገልገል አለብኝ ብሎ ለራሱ በገባው ቃል መሰረት ወደ ሀገሩ ተመልሶ ወደ ቀድሞ ትምህርት ቤቱ በማቅናት ከቀድሞ መምህሩ ጋር በመሆንና በተለያዩ እድሜ ላይ የሚገኙ ተማሪዎችን ስልጠና በመስጠት ከምድር ወደ ሰማይ መጓዝ የቻለች ኪዊክ የተሰኘች ካሜራ የተገጠመላት ሳተላይት መስራት ችሏል። ከመጣ በኋላ የተለያዩ ፕሮጀክቶችን ለማየት ሞክሬ ነበር። የተለያዩ ቢዝነሶችን ለመስራት ሞክሬ ነበር። ዋናው ሳተላይቱ ነበር። ሳተላይት እዚሁ ተሰርቶ መለቀቅ አለበት ምናምን ነገር ብዬ አምን ነበር እና አምናለሁ እና እንትን ሳተላይት እንዴት መስራት እችላለሁ ብዬ በትንሽ ስኬል ጀምር። ብዙ ሳይንቲስቶች በትንሽ ነገር ጀምሮ ትልቅ ቦታ ስለሚደርሱ ሳተላይቱን ቀስ በቀስ ሰራናት። ሳተላይቷ የተሰራችው ከተለያየ ማቴሪያሎች ነው። ለምሳሌ ሙቀት መያዙ የሚችሉ ማቴሪያሎች አልሙኒየም ተጠቅመናል። ሌላ ትናንሽ ሙቀት የሚይዙ ማቴሪያሎች አሉ። ካሜራና የተለያየ ሴንሰሮችም ነበሩን እና ያንሳፈፈው ሂሊየም ሃይ አልቲቱድ ሳይንስ ነው። ሶ ሂሊየም ስላሌለን ሃይድሮጅን ነው የጠቀምነው። ሃይድሮጅን ባሉን አድርገን ካልኩሌት አድርገን የት ሊወርቅ ይችላል፣ ወደ የት ሊመጣ ይችላል፣ ሞዴሎች አሉት። እሱን ተጠቅመን 121 ሺህ ፊት ወይ 37 ኪሎ ሜትር። ይህ መነሻ እንጂ መጨረሻ አይደለም የሚለው ወጣቱ ኢንጂን ዳይናሚክ የተሰኘ ድርጅት አቋቁሞ የማህበረሰቡን ችግር ይፈታሉ ያላቸውን ስራዎች ለመስራት እየተንቀሳቀሰ ይገኛል።